እያጉረመረመ ባዶ ሆኛለሁ የሚል አቤቱታውን ያሰማል። እያደር አዲስ የሆነ ሆድ ይሉትን የጉድጎተራ ይዘን የምንዞር እኛ እስከ ወዲያኛው እስክናሸልብ ድረስ የምግብ ያለህ የሚል የማያባራ የሆዳችንን ጥያቄ ለመመለስ ስንፍጨረጨር እንኖራለን። ምክንያቱም ሰው በተፈጥሮ ምግብ ሳይበላ መኖር አይቻለውምና ነው። የውሃን ነገር ካነሳንማ የትኛውም ሕይወት ያለው ፍጡር ከውሃ ተራርቆ ቀናትን ሊቆይ እንደማይችል ምንም ማብራሪያ የማያስፈልገው ጥሬ ሀቅ ነው። ይህንን ድምዳሜ ፉርሽ የምታደርገው እሷ ግን ምንም አትበላም፣ አትደክምም፣ ውሃም አትጠቀም፣ ምግብም አትጠቀም፣ አትበላም፣ ስራ ትሰራለች፣ ምግብ አትበላ፣ አይደክመኝም። አዎ እሷ እንደምትናገረው ከሆነ ምግብ ለመጨረሻ ጊዜ የቀመሰችው በዛኛው የኢትዮጵያውያን ሚሊኒየም ነው። ከ2000 ዓ.ም ወዲህ ምግብ የሚባል ነገር አልበላም። ወዳጃችን እሷ ማናት ማለትዎት አይቀርምና ይተዋወቋት። ስሜ ሙሉወርቅ አምባው። ምን ሆነ መሰሉት? ከሰሞኑ በአንዱ ቀን ያቃጨለው ስልካችን አንዲት ታዳጊ ያለች ምግብና ውሃ የሚባል ነገር ከቀመሰች 9 ዓመታትን አስቆጥራለች የሚል መረጃ አደረሰን። ሰው ሳይበላ ሳይጠጣ አይደለም 9 ዓመታትን 9 ቀናትን እንዴት መዝለቅ ይቻለዋል የሚል አግራሞታችንን በልባችን፣ ካሜራችንን ደግሞ በሻንጣችን ሸክፈን ልጅት ትገኝበታለች ወደ ተባለው በፊንፊኔ ዙሪያ የኦሮሚያ ልዩ ዞን አለም ገና ከተማ የአቶ በላቸው ገረሱ መኖሪያ ቤት ተገኘን። ተወልዳ ያደገችው በደቡብ ክልል ቆንታ ልዩ ወረዳ ገንጂ ከተማ ላይ እንደሆነና እድሜዋ 18 ዓመት እንደሆነ የነገረችንን ሙሉወርቅ አምባውን ተፍ ተፍ እያለች የቤት ውስጥ ስራዎችን ስታቀላጥፍ ነበር ያገኘናት። እህሳ አንቺና ምግብ ከተቆራረጣችሁ ዓመታት ተቆጥሯል የሚባለው ነገር እውነት ነው ወይ ስንል ካሜራችንን ደግነን ጥያቄያችንን ጀመርን። አልበላም። ለምን? ምግብ ቤቢ አይለኝም። ውሃስ? ውሃ ጠጣ፣ አይጠማኝ። አይናፋርነት አብዝቶ የተጫናት ሙሉ ወርቅ ለጥያቄዎቻችን እጥር ምጥን ቁርጥ ያለ ምላሽ እየሰጠችን እኛም ጥያቄያችንን ቀጠልን። እሺ መቼ ነው አንቺና ምግብ የተቆራረጣችሁት? መብላት ያቆምኩት ከአራተኛ ከአራተኛ ወደ አምስተኛ አልፌ ነው የተውኩት። ጠዋት ሞላው ያለ ሆድ ረፈድ ሲል የምግብ ያለህ ብሎ ያዙ ይልቀቁኝ ማለቱን ነው እና የምናውቀው ሰው ሳይበላ ሳይጠጣ እንዴት መኖር ይቻለዋል በሚል ግራ መጋባት ለሰሚም ለነጋሪም አስቸጋሪ የሆነውን የሙሉ ወርቅን ከምግብና ከውሃ ተራርቆ የመኖር ነገር እውነት ይሆን ወይ ስንል ሙሉ ወርቅን ከነበረችበት ገንጂ ከተማ አምጥተው አስጠግተው የሚያኖሯትን የአቶ በላቸውን ቤተሰቦች እማኝነታቸውን ይነግሩን ዘንድ ጠየቅናቸው። በእርግጥ እኛ ቀረጻችንን ስናከናውን ሙሉ ወርቅ የአቶ በላቸውን ቤተሰብ ከተቀላቀለች 12 ቀናት ገደማ ብቻ ቢቆጠሩም 12 ቀናትንም ቢሆን ካለ ምግብና ካለ ውሃ መኖር የማይቻል ነውና እንዴት ነበር ሙሉ ወርቅ እናንተ ጋር በነበራት ቆይታ ምግብም ሆነ ውሃ አልቀመሰችም ወይ ስንል ጠየቅን። ወይዘሮ አስናቀች አየለ ምንም አትበላም፣ አትበላም፣ አትጠጣም፣ ሽንት ቤት አትገባም፣ በቃ ምንም ነገር። ሙሉ ወርቅ አለመብላት አለመጠጣቷ ሳያንስ ቀኑን ሙሉ ስትሰራ ብትውል ድካም የሚባል ነገር እንደማያውቃትም ነው ወይዘሮ አስናቀች የሚናገሩት። ምንም አትደክምም፣ እረፍትም የላትም። ትንሽ ረፊ ስላት እንኳን አታርፍም። ምንም ያለ ስራ በቃ መቀመጥ አትወድ። የቤተሰቡ አባል የሆነችው ፍቅር ተተፈራ ሙሉ ወርቅ ቤተሰቡን ከተቀላቀለች አንስቶ ውሏቸው አንድ ላይ ነው እና ሙሉ ወርቅ ምንም ምግብ አትበላም? አትበላም። ስራ ትሰራለች፣ ምግብ አትበላም። ውሃስ? ውሃም አጠጣም። አንቺ ምግብ ስትበይ ነይ አብረን እንብላ አትያትም? እላታለሁ፣ እሷ አትበላም። የሙሉ ወርቅን ታሪክ ከዛሬ 5 ዓመት በፊት ወደ ትውልድ አካባቢያቸው ሲሄዱ እንደሰሙትና በወቅቱ የሰሙትን ማመን እንደተሳናቸው ነገር ግን አሁን ላይ ማየት ማመን ነው እንዲሉ ሙሉ ወርቅ ቤታቸው በቆየችባቸው 12 ቀናት ምግብም ሆነ ውሃ ለመቅመሷን የሚናገሩት ደግሞ የቤቱ አባወራ አቶ በላቸው ገረሱ ናቸው። እስካሁን ምንም ነገር ካየሁበት ጊዜ ጀምሮ አትጠቀም፣ ውሃም አትጠቀም፣ ምግብም አትጠቀም። ያው ለእኛ ታቀርባለች ከመጣች ጊዜ ጀምሮ። አይደክምሽም? አይደክመኝም። እሺ ሳትበይ ሳትጠጪ እንዴት ነው የምትኖሪ? ለእኔ ምንም አይታይም። እሺ አትስሪ፣ ቁጭ በይ። አልቀመጥም። ያለ ስራ እንዴት ሰው ይቀመጣል? ካየሁበት ጊዜ ጀምሮ ስትሰራ ነው፣ ስትንቀሳቀስ ነው የሚሆነው። ሌላ ነገር እንግዲህ ይሄ በአካል ያየሁት ነገር ነው፣ በአይኔ ያየሁት ነገር ነው። በፊት ከ5 ዓመት በፊት ወሬ እንደሰማው አላመንኳትም። በአይኔ ካላየሁ አላምንም እያልኩ ነበር። አሁን ግን አምኛለሁ፣ አይቻለሁም፣ በተግባር አየሁት። ያየሁት ነገር ስለሆነ ምንም ነገር እሷ እንደምትለው ምግብ ሳትበላ ውሃም ሳትጠጣ ለዛውም ደግሞ ደከመኝ ሳትል ስራ እየሰራች 9 ዓመታትን የአቶ በላቸው ቤተሰቦች በአይናችን በብረቱ ያየነው ነው ብለው የመሰከሩት ደግሞ 12 ቀናትን ካለ ምግብና ካለ ውሃ የኖረችውን ሙሉ ወርቅ ህመም ቢጤ ገጥሟት ያውቅ እንደሆነ ጠይቀናት አልፎ አልፎ ራሷን እንደሚያማትና ሐኪም ቤት ሄዳ የሚሰጣትን ክኒን ካለ ውሃ እንደምትውጠው ነግራናለች። ትምህርቷን ከ9ኛ ክፍል እንዳቋረጠችና የሚደግፋት ብታገኝ መማር እንደምት